ስሜ ዶክተር ፈትለወርቅ አይሉ ባላለሁ የምሰራው በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅና በዶክተር ፈትለወርቅ ጥርስ ክሊኒክ ውስጥ ነው። ዛሬ ለማየት የምንሞክረው የስኳር ታማሚዎች የጥርስ ችግር ያጋጠማቸዋል ግንኙነቱ ምንድነው ብለን ስናይ ባልተቆጣጠር ነው ስኳር ላይ ስኳር ብዙ ጊዜ ደማችን ውስጥ ከፍ ይላል። ይሄ ስኳር በጠን ደማችን ላይ ከፍ ሲል በተመሳሳይ ሁኔታ አፋችን ባለው ምራቅ ላይም እንደዚሁ ከፍ ይላል። አፋችን ውስጥ ወይ ምራቃችን ላይ ከፍ ሲል ኖርማል ፍሎራ ተብሎ የሚጠራ ባክቴሪያ አለ። ይህ ባክቴሪያ ይሄንን ስኳር እንደ ምግብነት ይጠቀማል። እንደ ምግብነት ሲጠቀም ምንድነው ጉዳቱ? ይሄንን ባክቴሪያ ይሄንን አሲድ ወይም መርዛማ ኬሚካል ወደ ጥርሳችንና ወደ ሰውነታችን ይረጫል። በዚህ ጊዜ ጥርሳችን ሊበላሽ ሊበሰብስ ይችላል። ሁለተኛው የስኳር መጠን ደማችን ላይ ከፍ ሲል ሰውነታችን በሽታ የመቋቋም በሽታን የመከላከል እንትኑ ዝቅተኛ ይሆናል። እነዚህ ነገሮች ሞር የስኳር ታማሚዎች ላይ ይታያሉ። ሌላው የስኳር ታማሚዎች ላይ ምን አይነት ነገር ነው ብዙ ጊዜ ኮመን ወይም የተለመደው በሽታዎች ብለን ስናይ የመጀመሪያው የአፍ መድረቅ፣ ይሄ የስኳር ታማሚዎች ላይ ብዙ ጊዜ የተለመደ ነው። ሁለተኛው የድድ ኢንፌክሽን ወይም የድድ ችግር ብዙ ጊዜ ያጋጥማቸዋል። ሶስተኛው የጥርስ አቃፊ የምንለው ይሄ በስኳር ታማሚዎች ላይ ብዙ ጊዜ የሚታይ ችግር ነው። አራተኛ ደረጃ ላይ የምንይዘው ቁስል ቶሎ ያለ መድረቅ፣ ለምሳሌ የጥርስ መነቀል ሊሆን ይችላል። ሌሎች ኢንፌክሽኖች አፋችን ላይ ወይም አፋቸው ላይ ሲሆን ቁስሉ ቶሎ ያለ መድረቅ ያጋጥማቸዋል። እነዚህን በምን መልኩ ማከም እንችላለን? የመጀመሪያው አፍ መድረቅ ሲያጋጥማቸው ቤታቸው ውስጥ ብዙ ውሃ በመጠጣት ወይም ሹገር ፍሪ የምንለው ስኳር የሌለው ማስቲካ በማኘክ አፋቸው እንዳይደርቅ ማድረግ ይችላሉ። ሁለተኛው የድድ ኢንፌክሽን ነው። የድድ ኢንፌክሽን ወይም የድድ ቁስለት የምንለው ብዙ ጊዜ ከስኳር ታማሚዎች ጋር ብዙ ጊዜ የተለመደ በሽታ ነው። ይህ አይነት በሽታ ሲሆን ቀጥታ ወደ ጥርስ ሐኪም በመሄድ የጥርስ እጥበት ሊሆን ይችላል፣ ሌሎች የጥርስ ሐኪም የሚለውን ሕክምና ማድረግ ይቻላል። መከላከያውስ ምንድን ነው ብለን ስናይ ዋናው ነገር በሰውነታችን ላይ ያለውን ወይም በደማችን ውስጥ ያለውን የስኳር መጠን መቆጣጠር መቻል። ይሄም እንዴት ነው የምንቆጣጠረው ስንል ከስኳር የሚከታተለን ሐኪም ጋር ጥሩ የሆነ ግንኙነት ሊኖረን ይገባል። ሁለተኛው የጥርሳችን ንጽህና በሚገባ ማጽዳት ነው። ጥርሳችን ንጽህና ስንል ተፈጥሮም ሊሆን ይችላል፣ ሰው ሰራሽ ጥርስም ሊሆን ይችላል። እነዚህ ጥርሶችን በአግባቡ በደንብ ማጽዳት ነው። ማጽዳት ሂደቱ ላይ ከሁለት እስከ ሶስት ጊዜ ሊሆን ይችላል ጥርስ ማጽዳት ነው። ሁለተኛው ጥርስና ጥርስ መሀል ላይ ያለው ቆሻሻ ብዙ ጊዜ በጥርስ ብሩሽ አይወጣም። ይህ እንዲህ አይነቱ ችግር ሲኖር ዴንታል ፍሎስ ወይም የጥርስ ክር ብለን የምንጠራው አለ። በሱ በቀን አንድ ጊዜ ማጽዳት ነው። ሌላው ዋናው ነገር ልክ የስኳር ችግር ሲኖር የስኳር ሐኪማችን ጋር እንደምንሄደው ሁሉም የስኳር ታማሚ ጠለቅ ያለ ወይም ጠበቅ ያለ የጥርስ ሐኪም ጋር ግንኙነት ክትትል ሊኖረው ይገባል። እንዴት መከላከል እንችላለን ብለን ስናይ የመጀመሪያው በሰውነታችን ያለው ወይም በደማችን ውስጥ ያለው የስኳር መጠን ከፍ እንዳይል የሐኪማችን ጋር ስኳራችን የሚከታተል ሐኪም ጋር ጥብቅ የሆነ ግንኙነትና ክትትል ሊኖረን ይገባል። ዋናው ነገር ልክ ስኳራችን ወደ ስኳር ሐኪም ሄደን እንደምንከታተለው ሁሉ ስኳር ያለበት ማንኛውም ታማሚ ከጥርስ ሐኪም ጋር ጥብቅ የሆነ ክትትልና ግንኙነት ሊኖረው ይገባል። ይህንን በማድረግ የጥርስ ንጽህናን ጤናችንን መጠበቅ ይቻላል።